የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ኢባትሎድ አሸባሪው በ በአፋር ክልል ፈጸመው ወረራ ለተፈናቀሉ ወገኖች የሚውል የ አምስት ሚሊዮን ብር ድጋፍ አደረገ ድጋፉን የድርጅቱ ዋና ስራ አስፈጻሚ አቶ ሮባ መገርሳ ለአፋር ክልል ፋይናንስና ኢኮኖሚ ልማት ቢሮ ኃላፊ አቶ አህመድ መሐመድ አስረክበዋል አሸባሪው ህዋት በአፋር ክልል ያደረሰው ውድመት በክልሉ አቅም ብቻ የሚሸፈን ባለመሆኑ ሁሉም ኢትዮጵያዊ ድጋፍ ማድረግ እንዳለበትም ገልጸዋል ድርጅቱ በክልሉ ለተፈናቀሉ ዜጎች የሚያደርገውን ድጋፍ አጠናክሮ ይቀጥላልን ብለዋል የአፋር ክልል የፋይናንስና ኢኮኖሚ ልማት ቢሮ ኃላፊ አቶ አህመድ ሁሉም ሀገር ወዳድ ዜጋና ተቋማት በክልሉ በጦርነት ለተጎዱ ወገኖች ከእለት ደራሽ ሰብዊ እርዳታ ጀምሮ እስከ መልሶ ማቋቋም እየተከናወኑ ላሉ ስራዎች ድጋፍ ማድረጉን እንዲቀጥል ጥሪ አቅርበዋል አሸባሪ ህዋት በአፋር ክልል በፈጸመ ወረራ ምክንያት 13 ሚሊዮን ዜጎች የእለት ደራሽ ድጋፍ እንደሚያስፈልጋቸው ከክልሉ የአደጋ ና ምግብ ዋስትና ጽፈት ቤት የተገኘው መረጃ ያመለክታል